كتشالو غلاشي بيني زاشي داش عيني كتلشي عيني كتلشي اركابو نركتش لقوام جبتشي كورتشاك امامت اسقا غرشي አሰጋግርሽ ሲናጥ ሲውረገረግ እዩኝ ሲል ገላሽ ከጀርባና ከፊት አንክሮ ላየሽ እውነትም ምንትዋብ ምንትዋብ ነሽ ምንትዋብ من تواب من تواب نات نتوام بمدات ዳኮኖ አለ በሐሳቡ አሳቾ ደግሞ ለምን ይሰው ችግር አይገባቸው በፍቅሩ ጥመድ ውስጥ ለተጠመደ ተማሪ ጥናትና ስራ ምንኛ እንደሚያስጠሉት ለምን አይረዱልኝም ያው ማክፎ ወይም ስሙ አለም ተዳርቶ ማስከን በማይቻል በአይን ፍቅር ለተለከፈ ተማሪ ነገር የጠፋው ቀድሞውን ነው ትምህርት አስቀምጦ ፍቅር የተጀመረለት ማፍቀር በአንድ አጋጣሚ የሚከሰት ማፍቀር በአንድ አጋጣሚ የሚከሰት የህያውነት ነጸብራቅ ሳይሆን ራሱ ስራዬ ብሎ ጎትቶ ያመጣው ይመስል ገና የመጀመሪያ ዓለት ትዕግስት ላይ ያረፉ አይኖቹን በልቡ ረገማቸው
የት ሄዳችሁ? ለእናንተ መሰለኝ የማነበው። ለመሆኑ አዳምጣችሁኛል? ካዳመጣችሁ ስለምን ስለ እነማን ነበር ታሪኩ? በሏ ተናገሩ። በዩኒቨርሲቲ ውስጥ ለተገናኙ ሁለት ጥንዶች የቱ ታሪክ? ጥሩ ግን ምን ነው ቃሉን መጥራት ከበደሽ? የለማ ማለት ምን ፍቅር? አዎ መጽሐፉ ላይ ፍቅር የለም። በተለይ እዚህ ልዩ ፍቅር የሚባል አይነት ተማሪ ግን አውቃለሁ። ምን መሰለህ ቲቸር፣ አባባሉ ራሱ እኮ ተቀይሯል። በፊት ለፍቅር አደረ ከበረ ነበር የሚባል፣ አሁን ደግሞ ለፍቅር አደረ ከሰረ። ልቡን በጦር ሲወጋ እንቅልፉ ሳይተኛ ነጋ፣ ህይወቱም ተናጋ እያለ ጋጋጋ። በቃ እኔ የምላችሁ እናንተ የሙዚቃ ተማሪዎች ሆናችሁ ሳለ ናፈቅሽኝ፣ ሆዴ፣ አንጀቴ፣ ቅብር ጥርሴ ሳትሉ የማትሉት እናንተ በአደባባይ ፍቅር የለም ብላችሁ ስትናገሩ ትንሽ አታፍሩ? በልዋ ተናገሩ። አንተስ ማቲያስ እንደነሱ ነው የምታስበው? እኔ እንኳን ፍቅር አለ ብዬ አምናለሁ። ጎሽ፣ አንድ ልባም ሰው ተገኘ። ግን ሰው የለም ማለት ይቻላል። ፍቅር የሚያርፍበት ቦታ አቶ ይመስለኛል። ሁሉም ነገር አርቲፊሻል ስለሆነ እኔ ነው። በሚቀጥለው ጊዜ እንመለስበታለን። እንዴት ነች ሪታ የምታፈጥብህ? የእኔ ጥቁር እንቁ ሪታን ነው። ሪታን እስካሁን አላወቃትም። ሪታ እኮ ማለት በእናት ከሀብት ተራ እስከ ስልጣን ተራ ከዝና ተራ እስከ ውበት ተራ ያሉትን ወንዶች ሁሉ አሰልፋ ከአንቺ ጋር አድሬ ሲነጋ ልሞት ያስባለች ልጅ እኮ ናት። አንተ ሪታን አንተ ድና ትሰልፍ ታውቃለህ? እስቲ ዙሪያን ተመልከት። ፍቅር እኮ እዚህ ግቢ ጉንፋን ነው። ሁለት ሳምንት ያፍናል። ከዛ በነጭ ሽንኩርት አለ ብለ ፍቅርን ቱ ብለ ተፈዋለ። አንተ ድንስስ ለትንፋሽ ለድምፅ አንዴ ዳናክ ጣውሎ ይሻላል። ወዴ ነው የምንሄደው? ቮካል አብረኛ ትሰራ? ምን ችግር አለ ግን? የቦታ እኮ አውቃለሁ፣ ሸራ ተራ ይባላል። እነዚህ መስራት አንችልም ቮካል? ታዲያ መንገድ ላይ ነው የምትሰራ? ሰበቤ ሁሴን ፓንታርጎ ሰበቤ ሁሴን ፓንታርጎ ሰበብ ደስታዬን ቀመረ እንደ ድንጋይ ካብ
عالم ليلة مسلوي بزو بزو سمي منور كان عجمرك كان فرق فوكال انسارة ناش مندي؟ برب بسارة نكو تجمعري كاستر لقدم وطايق نستطر إبارة موندكن يبسات جنجل شكونجو كوي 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 سيتا ماريو تشاتين اندي ابلاشو يجيبون سنة سرات المستقبل سنتا يا مندش دنيا بنت مارا ناو نغارو ودينو بينيا اشي يا ودش هانشي ملتنيا يالتك بابو تالي اندات بيني هاون تودس رميس تشاتش ايجي كوش بات ينه بتهدو ما ساس تلال ايش يا تو درجه هبت يس ملاتو اهون اتشين كافي ودكش طري متاكل دي مل تارغات ارا راسوانه تشي متاچو راسوانه اها أستماري مسلات بكرة لقانو. على مزاج. يوتشو أرون سلاشو ثماري مسلات شو ده مو مقبل جمراشو. إنما. إن أنت شو قردا ليوتشو. ده أنت هم كني بمتان سادة. أرا. إنديت. أبزات. سمع بمتان سايو أرتك بس أبى أنتالكو يا واردكو مسلون ينجي. أنت أكو غاش درجة نم بارين برب. زمان يوم. عند نقدر لنقدر. أني هي أنت مرتبيت لك كارلو أرزد زادمو أنت زيت مرتبيت لنا كارل. يه يا مشر شئنا. من دنا. سكواري. دامن زيك هم فرد تاتل. بند برك بدلك. من ما لازم لي ورندو فطاري من عينه توسنيا اللي جابتها بني باكاجو يتاه اطاوس تغبا باكاجو انكوات ازو يوت ارا باكا تاسكون لنا انت اللي تاو تاو قدي لهم شراش دقمو ايتنا سورا قرسان تن من انا جبنا يقا جبنا انت انك اولي Oh,
ሰገን አብት ማሩ ሰጊ እንጂ ስራ ማለት ነው። አንተ ደግሞ ስማ ሰብርት ወዳለ ብቻ ተጠቀቅ። ያዘችው ጣውላ ስስለው አንዴ በሱ ብትመታ ስም ነው የሚጠፋው። የክፍላችን ንግስት ተከሰተች። ነገተች ደግሞ ምን ይምጣ ቢበላ? እኔ ምልህ ዳር እ? ጓደኛውንም አልተሻለው? ባክሽ ወዲ ሻለው ጭራሽ ብሶበታል። ማን ነው? እኔ ነው? ጥቂት ጊዜም ቢሆን አቃል ኩራት ነው ፍራት። አይናከሱ ስትንከባከባቸው ይንከባከባል። ወይኔ በጣም ይቅርታ። አንተ ደዝዝ ዛሬ እንደገብከው ቆይ አንተ ከኔ ምንድነው የምትፈልገው? ምን የምትፈልግ ነገር አለ ሰጌ? እኔ ተዋውቃለሁ እንዴ? ኦ ሪታ እባላለሁ። ኦ ሪታ ይቺ ሳታስፈልግሽ አትቀርም። የእናንተ ደግሞ ከባድ ሚዛን ሳይሆን አይቀርም። ዛፍራ ነበር የምትሳሳሙት? ምን ትታያላችሁ? ካቆማችሁበት ተቀጥሎ እንደ ቢሮ ለቅ ያሉታ እኛ በሌላ ጉዳይ ነው የመጣ። በምን ጉዳይ? አጋጣሚ ተጋጭተን ያው ነው። የም ጥጋብ ነው ጥጋብ ነው። የጣው መንስኤ ምንድን ነው? ምን ጸጉርሽን ታካያለሽ ንገሪኝ። ምንድን ነው የጸቡ ምክንያት? ለነገሩ እኔ እናንተ ጠብማ ተሳስተም ማልኖርም ካፈርም እናውጣ። ፈጥይ አንሳ። እንዴ ብሎ ነገር የለም። እንዴ ብሎ ማሰብ ስጋጭ ቀጥሎ ያለው ውጤቱ ምን ይሆናል ብሎ ማሰብ ነበር መጀመሪያ። እርሚ ምን አይተሽ ባልጠገብሽም አምሳ ጊዜ ታይዋለሽ። ዲያብሎስም ቆንጆ ነበራል። ልክ ነው። ከዚህ በኋላ እያንዳንድሽ ውጣ። እንደ በምን ቀን አስተማሪ ሆንኩ እናቴ? እንደ ማን ይሆን የረገመኝ?
በወንደሽ እንትሪት ምን ሰራልሽ? ላሸና ድንዝዝ በቁም ነገር እንደሰፈለ ይፈልጋለሁ። ትቀልጃለሽ እንዴ? ጤነኛ ነሽ ግን? ያው ቢካል ጓደኞቿን ከነክራር ነው እዚህ ምዘፍቀን። ያስ ይሻላል? ሲዝ ቆይ ቆይ እሺ በቃ አንድ ኮንሰርት ላይ እንዳለሽ ምናምን አስብ። እንደዛ አድርገሽ ነው ያስ። አረ በእናትሽ ተይኝ። በእናቴ የቤት እናት ያዝ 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 ቆይ ቆይ እሺ ይጠጣል ከዋጋደው መረሳት ይመጣል። አትትፊ በዲጂ ተጀመረ እንዴ? አትጪ እንዴም ስላልኩ ቶሎ ቶሎ ትምጪ። አትትፊ ከብዙ ከልቤ እንዳትጪ እንዴም ስላልኩ ቶሎ ቶሎ ትምጪ። ምንም አትል አመሰግናለሁ። ለካ መስካሪ ሲሰራው ይሄን ነው ያው። ከዚህ በኋላ በፍጹም ጹ እንዳትፈታተረኝ በፍጹም። ክራርሽ ልታሳድጂ ነው የምታሽው? አዝማሪ ባደርስ ነው። አንተ ምን ያልባ ተሰቃየ ነበር? ተሳስተሻል። አልተሳሳትኩም። እኔ ፈልጌ ያልኩት ነገር አንድም ነገር የለም። እሺ አረባክ እና ያው ሁሉ ግጥምጥሞሽ ነው። አይደብረም እንዴ? አንተ ምንድነው የሚደብረኝ?
ሲጀመር አንቺ እንደምታስቢ አንቺ እንደ ወንዶች አይደለሁም እሺ ነኝ። እንደሱ አይነት ወንዶች ደሞ ከፈለክሽ ግቢ ውስጥ ሞልተውልሻል። እሺ ብለክ ቸርየ መጣም ሲስ የማይቀረውን እየጠበቀ የማይሆነውን እያባበ ከእምነቴ የታገ ከሞቴ በፊት ስንቴ ሞት ይለኛል ውስጤ ድፈር ድፈር እመንና ኖር ያንን ፍቅር ልጅ ከኔ ምንድን ነው የምፈልጊው? እኔ እንደምታስቢው አይነት ወንዶች አይደለሁም። እነሱን ደግሞ ከፈለግሽ ግቢ ውስጥ ሞልተውልሻል። ቲ ይቅርታ። እግዚአብሔር ይቅር ይበልሽ። ስላንተ ተሳስቻለሁ ምናምን ልበል? በደንብ በይ። ከሌሎች ይለያሉ ምናምን እያልክ ነው? ከሌሎች ለያለው ይያልክ ነው ወይ? ሌሎች ኮሌጅ ውስጥ መጣባበስ እንደ ሁለተኛ ኮርስ ነው የሚያዩት። አንተስ? እኔ ደግሞ ሁለተኛ ኮርስ አልፈልግም። ቤተሰብ አስተዳዳሪ ነሽ እንዴ? ቆይ ግን እኔ ምን አርግሽ ነው? ቆይ ግን እኔ መሰለ ይበድልሽ ሰው አለ? ይቅርታ፣ እኔ ተጨማሪ ኮርስ ምናምን ነገር ውስጥ ጫላቅ ማለት አልፈልግም። አይመስልኝም። ማለት ያግብደው ያጎትሽ ልጅ ነው? ምን ማለት ፈልገ ነው? አረ በቃቴ ፈሪ። እርግጥ እሱ እንደዛ ነው የሚያስበው። ማለት ጓደኝነት ምናምን አዋጅ ባወጀ ምናምን ይመስላል። ታዲያ አንቺ እሱ አዋጅ አስፈጻሚ ነሽ? ቆይ ግን የሚያመሳስለን ነገር አለ ልበል? እንዴት አይነት? ሁለታችንም ተጨማሪ ኮርስ አለመፈለጋችን። ምን ማለት ፈልገህ? አረ ተይኝ እስኪ እንዴ። አንተ ህካን ገና ብዙ ታወራለህ እባክህ። ግን ሲያዩ ምናምን የምታወራ ምናምን አትመስልም። ደህና ደርሽ። አንቺን ሲያዩሽ ደግሞ ቦክሰኛ አትመስይም። Thank you.
አንቺ አንቺ ግን ገበለን ንገረኝል አንተ ተከታይ የለም እንዴት ይላል ለዛ ወጭ ነው ይደረዘ ዛሬ አንተ ለልጉሱ እሺ አቶ ደረጀ አጥይዝ ንገር አንተ እኮ ለኔ ማለት እኩያዬ ደንበኛዬ ታማሚዬ ነህ ለእናንተ ስንት ብዙ ዘመን አሳልፈን አይደል ምን ልትሆን ነው አማመኝ እንዳትል ሊጀምረኝ ነው እንዳትለኝ አይ ስልኬ ጠርቶ ነው በእውነት ነው ምልህ ከዚህ ነዚህ ዘመናት ውስጥ ዛሬ ከድሜ እኩያ ከሆነ ሴት ጋር ስላየሁ በጣም አስደስተኛል ገና ዛሬ ገና ዛሬ ኧረ ራሷ ነች የመጣችው ኧረ አማላት ነው አቶ ደረጀ አፍተየስ ንጋቱ ምን ሻራህ እንዳላባርህ አንድ ነገር ትሆናለህ ብዬ ተሳቅቄ ወላጅ አምጣ እንዳልልህ አንተ ራስህ ወላጅ ሆነብኝ ይኸው ግራ እንዳጋባኝ አለው ምን ይሻላል በእናትህ እንደው ምን ይሻላል እንደው በልጆቻችን እያለሁ ምን ይሻለናል ምን ልትሆን ነው ጀመረኝ እንትን ጀመረኝ እንዳትለኝ እንዳትለኝ ምን አለበት ከሴቶቹ ጋር ሲሆን እንደዚህ ቢጀምር እዚህ ነገ ስትመጣ ነው እንደሚጀምር እኔ አንተ ስኳር በሽታ ማስታገሻ ነኝ እንዴ እዚህ ምን ሰራልሽ? ከከትዬ ጥያቄው ላንተ ይሆናል? ቮካል ሰራ ነው? ቮካል? አዎ ምን ነው? ምን ነው? እኮ ወጃቸውን የሰሩበት ቤት የፈረሰባቸው ወፎች እንኳን የጨረቃ ቤታቸውን ለመስራት አይመኙትም። እንሽን እኮ ነው ምን ሆኝ ነው? በቃ ሌላ ቦታ ለምን ነው? ማቴ የባለፈው ቦታ ነው? አንተ ማቲ
በጓደኞቼ ፊት እያሳፈርሽ ነው። ለምን ነው የምታፍረው? እኔ እና አንቺ ያለን ግንኙነት ያውቁታል። እኔ እና አንተ ምን ነው ያለን ግንኙነት? ማለት ምን? ቆይ ሲስ፣ እኔ እና አንተ ጓደኛሞች ነን አ? እና እንዴት ይሄን ቦታ አወቀው? የኮሌጁ ንብረት መሰለኝ። በቃ ብሊኒት ናት ቢስ ጠይቃችሁ ጓደኞችሽ ነገሩኝ። ወይኔ በቃ ተከትይሽ። መቀመጥ ይችላል? ዛሬ ወሬ ጾመኛለሽ? ለምን መጣ? ላይሽ ፈልጊ። ለምን ልታይኝ ፈለግ? በኔ ጊዜ ነው እንድምጠይቂው? አንቺ ነይ ጋር ስመጪ እንድጠይቄሻለሁ። ግዛትሽን ወርጄልሻለሁ። መደበሪያሽ አሪፍ ነች። መደበሪያ ለምን እዚህ እንደምሆን ታውቃለህ? ብቻዬን ለመሆን ብዙ እኮ ብቸኝነት የምወድ ሰውኝ አይደለም። አንዳንዴ ሳስበው እንደውም ከዚህ ግቢ ካለ ተማሪ በጠቅላላ በእጥፍ እድሜ የምበልጥ ምናምን ነው የሚመስለኝ። የማየው ነገር በጠቅላላ አያስደስተኝ። አንዳንድ ደግሞ ድንዝዞች አሉ። ቆይ ኮሌጅ ገባ ማለት ሁሉም ጓደኛ መያዝ አለበት? እንኳን አለም አይደለም ትንሽ እንኳን ፕላን የሌላቸው ህፃን። ፍሬን ለፈለፍሽ? አረ ቅድም ጾመኛ ነበርሽ አሁን ፍስክሽ። ግን እኮ ያው የእድሜ ጉዳይ እኮ ነው። ይህ የፈጣሪ ቁጣ ነው እንጂ እንዴት ግን ሁሉም ወንዳንድ ይሆናል? እዚህ ጋር ወራጅ አለ። አረ ዋክ በይ በይ በይ፣ ከዚህ በላይ ካወራሽ ምን ልታመለ ይርብሻል። ምሳ ግን በልተሻል? ትንሽ ቀምሻለሁ። ቀምሰሻል ወይስ በልተሻል? ምሳና ቁርስ እንኳን ያናያለኝ፣ እራት ግን አልፎ አጣል። በሶም ስትሯም ታድሪ ምናት ግንሽ። ዛሬ ከክላስ ትውጪ የት ነሽ? ዛሬ እንኳን ስራ አለብኝ፣ ትንሽ አመሻለሁ። እሺ ስራ አምሽተሽ ነው የምትሰሪው? ቁርስና ምሳ ያለሽ? ዛሬ ደግሞ እንጀራ ቤት አልተጋገረ። ስለዚህ ዛሬ እራት አብረን እንበላለን።
እንኳን እንጀራ አለን በጣም ይቅርታ ዝናብ እየተደብደብ ቁራጥ ዘሪ ዝናብ አልበዛ አስራፈር ኩባር አረ አክላስ ምሽል አይኔ እንኳን በዚህ ሰዓት እንደዚህ የገቡ ዛረካ ብቻሽን አይ ከቤት ሳይ ሰላም ወሰልፋ ከሆነ በቃ ምን አጠፋው ትንሽ ነው የቀረኝ ደርሻ ወይ ጊዜ ቤት ለእንግዳ ምናምን ቀረ ማለት ነው አረ ግባና ናይት ክለብ አርጓ ምን ነው ቸኮል ሹስ ለሰርጉ አይደርስም ምን አንተ ደፋር ጎነ በሌላ ነገር ሳይከተል ባክልኩ ባል መለስስ ግፋዊ ሊያመዱሻና መጋዚን ዝሽት መጪን ምን አልክ ላንተ ደና ጥፊ በቃል ይመሽ ሲፍሊ ሰላም ትሎ እንደዚህ ለና ለ ከታ በቃ አይመጣም ቸል ብለሃው ማይቀር ከለታት አንድ ቀን ይጥሰፋል አንዳንድ ነገሮች የተጀመሩ ወጭ እንደሚጠናቀቁ አይታወቅም ግን ምን ይባላል ጻፈሽ እሺ ከታይ አቤል ለግል ጉዳዩ ዝጋባ ክፍል ድረስ ሲመለስ ከተሰለፉት ማን አንድ ኮረዳ ጋር አይላይ ተገጣጠመ። ሁለቱ በፍጥነት አይናቸውን ሰብሩ። አውቃት አታውቀው። ለጊዜው ለማውቃት ልጅ መደንገጡ አስገረመ። ጥቂት ወደፊት ከተራመዱ በኋላ አስልቶ ዞር ብሎ ተመለከታት። ቀይነ ካው ያለቀው ጸጉሯ ከመጀራቷ ባልፍ ለማምጥር የሚያስቸግር ነው አይደል ቁመቷ ረጅም አለባበሷ እንደ ነገሩ ይመስላል ገና ሳያት አጠገቧ ካሉት ልጃገረዶች ጋር ነው በሆነ ጨዋታ ተሳሳቅ ነበር ስትስቅ ጉንጮቿ ስጉድ ይላል
አይበቃውም እንዴ? ገና አሁን የጦር ካንቺ ጀልስ እ ምናክ አረለስ በጣም ይቅርታ። የት አባ ሄደ? ቆይ እሱን በኋላ እነግርሻለሁ። አሁን አይንሽን ጨፍኝ። እኔ እስተኛ ብቻ ነው የምጨፍነው። እሺ ፊትሽን አዙሪ። እንኳን ለጓደኝነታችን አንደኛው ወር ሰላም አደረሰሽ። መቼ ወር ሞላ? ከተግባባን ነዋ። እና የጸቡ ጊዜ ምናምን ይቆጠራል? ወደሽ ገና እንምጣትሽ እንደረቀብሽ እግሬ እንደደደሽ ተልቤ ነገር ታው እንጂ። እሺ ምንድን ፍቹ አደራ በና እዚህ ግቢ ምናምን እንደሚሰጣጡት ነገር ምናምን እንዳሰጠኝ። ምንድን ነው የሚሰጣጡት? ጡት ማስያዣ። ቡዳ እንዴት አወቅሽ? ማቲያስ እሺ ክፈጩ። ወይኔ ፈጣሪ፣ አንተ ልጅ ታስባለህ እንዴ? ድንዝዝ። ይሄ ብቻ አይደለም፣ የዛሬ ሳምንት ምንም አይነት ሰበብ አልፈልግም። ታላቅ የሙዚቃ ቅርጫ ለፋሲካ ማቲ። አመሰግናለሁ። ተመስገን ነው። ሰው ሆኖ የማይለወጥ የለም። አንቺም ሴት ሴት መሰልሽ እኮ። የትኛው ጎረቤት ሳይሆን ልብሽን ያንኳኳው
እሺ በባለፈው ዛብ ይቅርታ ይጠይቋት ነበር። ይቅርታ ይጠይቋት እንዴ? ጆሮ ትገለለጥ ጆሮ የቱ ጋር ያለ? አዎ አንተ ጆሮ እሱ ጋር ያለ ያንቺስ? ያንቺ ጆሮ ምን ጋር ያለ? እሱ ጋር ነው። ታዲያ እዚህ ጋር ምን ታደርጋለህ? እያወራ ነበር። እያወራችሁ? እስቲ ዙር ዙር፣ ወደዚህ ዙር። እስቲ አንቺ ዙሪ ዙሪ። ዙሪና ተቀራረቡ። እስቲ ተቀራረቡ ተቀራረቡ። እስቲ እንደው በፈጠራችሁ እንደው እስቲ በፈጠራችሁ ሰው እንደዚህ ሆኖ ያወራል እ እንደዚህ ሆኖ ያወራል። እየተባባሰ ይኸው። አሁን እንኳን ለምሳሌ አሳዩ ስላችሁ ድርቅ ብላችሁ ቀራችሁ። ካቆማችሁ በትቀጥሉ ልውጣ ቢሮ እንጂ እ እንዴ ምን አይነት ጉዶች ናቸው ደግሞ? አንቺ ከመቼ ወዲህ ነው ከተደባዳቢነት በአንድ ወደ ሳሚነት የተቀየርሽው? ምን አስነክቶች ነው? ተነሱ፣ ውጡ። ተባራችኋል። ውጡ አልኩኝ እኮ ተባራችኋል። በቃ እኔ እናንተ ሳስታምማሉ አርብናት ትምህርት ቤቱ ይህንን ባህር ዛፍ ያስተከለው እኮ ትምህርት ቤቱ ለትምህርት አመቺ እንዲሆን በሚል እንጂ ለእናንተ እኮ እንደ ቤርጎ እንዲያገለግል እኮ አይደለም። እናንተ ምን ትሰራላችሁ? ጦጣ ናችሁ? ዝንጀሮ ናችሁ? ነገጣ በጫካ ውስጥ ማገኛችሁ ምንድን ነው? ሰው ናችሁ? ምንድን ናችሁ? ከዚህ በፊት በጸብ የተነሳ የመጨረሻ ፈርማችኋል። አሁን ደግሞ ባላስፈላጊ ጾታዊ ንክኪ በሚል ትፈርማላችሁ። በሶስተኛው ይኸው ስማችሁ ጻፍ እናፈጡ። ለመጨረሻ ጊዜ ጻፍ ጻፍ እናፈጡ። ትኩሳታ ፈር ጻፍ እና ዝም በር ቃጥ ውጣ። ውጪ ውጪ! ተነሽ ተነሽ! ውጪ! እናንተ ምንም አትቀምን ሀገር አትጠቅሙ። አቤት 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 አቤት! ኧረ እባክህ ሱሪውን ከፍ አድርገው። አይ አውራ እንደምሰራ እንደነበር ምናምን አልነገርከኝ። ብሌን አው ማወቅ ምናምን የለብኝ? ለምን?
ምሽት ክበብ እኮ ይን አይደለም እኔ ከማጋ እንደምሳራኩ መወሰን አልችልም ስለሪታ ደግ ሙዚቃ መስራታው እጪ ሁሉንም ነገር ነግሬሻለሁ ፕሊን ይሄን እናንቺ ሊያነጋግረን ጉም ይገባ ጉዳይ አይደለም ደም ይሁን ክትናገር ከካርሞይ ነው እንዴ እኔ ሳኩርፍ ነው ማለት ነው ገብቷል በቃሽ ሰፈርሽ ደርሽ ከዚህ በኋላ በቀን 3 የምታቆርሽ ይመስለኛል እኔ ማኮርፎ በጣም የተናናቅ ምናምን አልመሰለም ጭራሽ በሰፈሬ ሁለተኛ ትደግመው ነው ማለት ነው ሁለተኛ ምን አንስከን ሆኖ ማምሩሻና መጋዝቀ ተስፋሪ በዚህ ሆነል ታገይ መስሏል ካፈለኩ እንዳልመጣ ነው ዋ አልተፋሪ እዚህ ድረስ የመጣው ራስ ልትዘውዝብኝ ነው እንዴ አረ ማቴ ስሙት በእናት ንገረኝ ለት ማዛ ነገር ላይ ነው መቻለች ካላን በየቀኑ ቆሞ እናረጋ እግዚአብሔር አረ በእግዚአብሔር እንዴ ቆይ ግን አንተ ልጅ ጤነኛ ነህ ግን ችግር አለብህ አወና ታጣቀው ምን አለ በደንብ ትነግረኝ ምን ነው ምን ነግረህ እንዴ ምንም የተፈጠረ ነገር የለም እንዲፈጠርም አልፈልግም እንዴ እኔ ከዛ ጋር ሰውን የሚስማኝ ስሜት ትንሹ እንኳን ቢጋባብ እንዴ አበድክ ለተውሲብ ታራዩ ነበር ጅሎ መስሎ ነው ኮሌጅ ውስጥ እኮ ነው ያለው አንተና ክራረ በቀጣይ ሚሊኒየም ታዋቂ ስትሆኑ ድረስ እንተው እንዳጣፍጥልሃል የሚያጣፍጥ ቆይ ለዚህ ነው እዚህ ድረስ የመጣው እና ከዚህ በላይ ጉዳይ አለ እንዴ ደግሞ ጠፋ በየቀኑ አይደል እንዴ ምን ከናኝ ባካላው ድሩስ ነኝ እንት ምሽት ጓብተን ነቀል ከነ ተጓብተን አናቀ አንም ለዛ ነበር አንድ ስለራስ የጨነቀኝ ጉዳይ ለነገር የመጣሁት ምን አይ በቃ ቻው ወይኔ
ብሌ እዚህ ምን ሰራል? መጀመሪያ ረፋ ይባል ይሄን የመሰለ ቦታ ደሞ ስላላሳየኝ ትቀጣለ። ያምሻል እንዴ? አው ፓንታናፍ ቁጣም ያለው ሪታ አታበሳጭኝ። ከዚህ በላይ መታገሳልች። ቋንተ ማነ? ቆይኔ ምን ሰራልሻል? አባጣ እንጂ አንስ ጋር ብዙ ሰራ ነበር። ብሌን ስሜን እንዳጣራሽ። ምንድን ነው የተፈጠረው? የሰማሁትን እኮ ሰምቻለሁ። ማለት አሁንም ተዋሸኝ? በፍጹም እንደሰማሁሽ አይደለም ብሌን። አዎ እንዳሰብኩትም አይደለም። አይደለም ደረጀን እያዋራሁት የነበረው ላስረዳው እየሞከረ ላስረዳው። ምንድን ነው የምታስረዳው? ስንት ጊዜ እንዳወጣኝ ከስንት ሴቶች ጋር እንዳደርክ ነው የምታስረዳው? ምንድን ነው የምታስረዳው? እባብነት ነው የምታስረዳው? አሪፍ ነው። ቦታ ብትቀይሩ ደግሞ ደስ ይለኛል። ማለት እንዳትባረሩ እሺ? ብሊንዳ በጣም በጣም አዝናለሁሽ። ምን አለ እንደ ሴት መከበር ብትሺ። ብሊን ስሚኝ፣ ለእንደዚህ ቻለ ሴት እንኳን ስሜት ቅጣት ታክል እንኳን ክብር የለኝም። አፍማ እንደዚህ ክብር እሺ የሚለው እኔ ነኝ እንጂ ፍቅር ምናምን ብዬ ተጨረኩት። ችልነት ጀልነት ስልንገርሽ ልትሰሚኝ አለመቻልሽ ነው። እኔም ስሚኝ፣ ፍቅር ምናምን እቃቃ ነበር የሚመስለኝ። ከዚህ በኋላ አጠገቤ ብትደርስ ማለት ነው፣ አጠገቤ ብትደርስ እንደባለፈው መልቀቅ ነው ያለው። እዛ ላጥቀላለሽ። አጠገቤ እንዳትደርስ ገብቷል? ብሌን አጠገቤ እንዳትደርስ። فكرش ميازين بانتي متشغرين بفكرش ميازين بانتي متشغرين ደረጀ አያገባህም። አያገባህ? እንዴት አያገባኝም? ሌላ እንዴት ተራሰ ግብረልት ነው እንዴ?
ሁለተኛ እንደዚህ እንዳትላትሽ ሁለተኛ ደሞ ደስ ይበልሽ ተጣላ ግልንገል መቼም እንዳንተ ልክስክስ ወንዳሉንምሽ መቼም አሉንምሽ ብቻቱን ዲያራትሽዋሉ አቅልብሽ ጓደኛዬ እንዴ ደሞ ጓደኛ አትብልኝሽ እሺ ዝግጅቱ ላይ ግን እንደማስቀሪ ቃል ገብተሽ እንዴ? ብለይ ተጣጥቀሻለሁ ነገርኩሽ። ብለይ አንቺ ብለይ ጀለሴ ለሴት እኮ እንዲህ መሆን አይጠበቅብህም። አረ ጀለስከ ታዘፍኝ እኮ ይዘፈንብሽ ነው። እኛ ልንረዳሽ ነው የምጣለው። ይኸውልሽ ፍሬንዴ፣ እኛ ሰው ሲጠላ ማለትን ዝም ማለት አንችልም። እስቲ ክራሩን ስጠኝ። እኔ ምንድን ነው ፈልግት? ክራሩን ስጠኝ። ስራው ጥይት አንተ ነበርሽ ደሞ እንዲህ ስላርክ ምፈራም ስላል ከዚህ ማት ይችላል ድንጋይ ራስ እንደሆንክ ነው እንደም ያሳየኝ። እሺ ደሞ ልንገር ፍቅር አውጭ ባወጅ አይደለም። እሺ ወቀይ ምትባል የጦሰኝ ግቢ። ወይ ወይ ለምን ነው ልጅ እንደዚህ ያደረሽ? ወይ አስተረሽ ሷል ልጅ ምን ያደረግሽ? ሷል ልጅም እንዴ? ያ ሰላም ጓደኛ ምን ጓደኛ አባት ልበለው እንጂ መጥቶ ሁሉንም ነገር ነግሮኛል። ለምን ደምጣ አሽላት? አይዋሽውላ አይደል? ወድቀ ነው። አረ ወድቀ አይ ጥሩ ወድቀ ሆነ። እኔ ምን አባቴ ባደርጋችሁ ይሻላል? ምን ባደርግ ይሻለኛል? ይሄ ቢሮ እኮ ለእናንተ የተከፈተ እስኪመስል ድረስ አንዴ ስትደባደቡ አንዴ ስትሳሳሙ ከዚህ ቢሮ አልጠፋላችሁ እኮ። ለምንድን ነው አታስቡም እንዴ? ኧረ አሰሩት። አሁን ደግሞ ሄዱ ብላችሁ ነገ ነገ ወደ ተያይዛችሁ ትመጣላችሁ። ከዚህ በኋላ በፍጹም አልመጣም። እርግጠኛ ነህ?
ምን ማረግ ነው? የልጁን ክራር ሰብረ ምን ፈጥሮ ነገር አለ መሰለ? እያናገርኩ እኮ ነው። ምንድን ነው የምትይኝ ብለን? እኔ አንቺ ነው ረዳው መስሎኝ ነው። አጠገብሽ እንዳይደርስ በተከላከልኩኝ? አንተ አጠገቤውን ምን ሰጠኝ? እንደውም ልንገር ግርግር ብቻ ነው ሸይተረፈ። ገብቷል። ቋንተ ከሌሎች በምን ተለያየ? ከኔ ጋር ሌላ ግንኙነት እንዳለ ለምን እንደምታስመስለው? ለመለስ ደግሞ እንዳንተ አይነት ግብዝነት ሳይሆን ጥሩ ስሜት ያስፈልጋልሽ። ያ ደግሞ ቅንጣት ታክል እንደሌለ አውቃለሁ። ሲስ ባንተ ትግስቴን ጨርሻለሁ። የምወደን ያለ ጠላ ነውሽ። ከዚህ በኋላ ወይ ግርግርህን ወይ ጓደኝነታችንን መረጥሽ። ዋኛል ጠየቁ ፍጹነሽ አላልኩ ደግምነሽ አለለ ብቻግን አለሁ ራሴን ባልጠለ አለው እንዳለሁ ዘንድሮ ትዕግስትና አቤልም ከዛ ሁሉ በኋላ ለፍቅር እጅ ሰጡ። ለፍቅር እጅ መስጠት ደስ ይላል፣ ሽንፈት የሚመስል ትልቅ ድል ነውና። ይህንን እውነት ያልተረዱ ስንቶች ልባቸውን አደንድነው ባክነው ቀሩ። ትዕግስትና አቤል ግን ይለያሉ። እንደተለዩም በፍቅር ይኖራል። ፍቅር በሰዎች መሃል የሚፈጠር እውነተኛ መልካም ስሜት ነውና እንደ አቤልና እንደ ትዕግስት ያሉ እውነተኛ ሰዎች ይፈልጋል። አንተም የነሱ በሽታ ተጋባብ። በጣም ቅጣጭ። የነሱ በሽታ እንኳን መጋባ። እነሱ
እነሱ ራሳቸው በሽታቸውን የሚያውቁት አይመስልም። ቲዮሪ እኔን የገረመኝ ፍቅር በሁለት ሰዎች መሀል የሚፈጠር እውነተኛ ስሜት ነው። ቆይ ሲጀመር እውነት ራሱ ምንድን ነው? እሺ እውነተኛ ስሜት ብቻ ግን አይበቃም። እውነተኛ ስሜት ብቻ ግን ፍቅርን አይዘጥም። ባለፈውም ተናግሬያለሁ፣ ፍቅር የሚያርፍበት እውነተኛ ቦታ ይፈልጋል። ወይ ደግሞ ፍቅር ከናካቱ የለም። ግን ፍቅር የለም ብዬ ልክ ከመሆን አለ ብዬ ብቻ ይዘልሻል። ሴትና ክራር እኮ ሲነካኩ ነው የሚወዱት። አንተ ደግሞ ቀልድ ረሳ መሰለኝ። ለነገሩ እኔ መጨረሻዬ ነው ልበል። እንደዚህ አይነት ወሬ ሳወራ ምን ተገኘ? ለቸኝ ሌላ ሰው መሰል ሰለቸኝ። ሚስጥሬ ልንገርህ፣ ታውቃለህ፣ አንዲትም ሴት ስሜ አላውቅም። ያ ሁሉ ሴት ልጃገረድ ወሰደ የተባለው ደረጀ ሙላቱ ሀብተየስ ድንግሌ ነው የምትለው? ድንግለኛ እድሜ ላንተ።
ክብራትና ክብራት ውድ ታዳሚዎቻችን በመጀመሪያ ጥሪያችንን አክብራችሁ ከቀጠሮ ሰዓት 2 ሰዓት ዘግይታችሁ እንኳን በደህና መጣችሁ። ዛሬም እንደተለመደው ሁለተኛ አመት የሙዚቃ ተማሪዎች ለዩ ድግስ ይዘውላችሁ ቀርበዋል። በመጀመሪያ ልጅ መኩ የሙዚቃ ልኩ የተባለ ሚቆላ መጣውን መኩ ወደ መድረክ ጋብዟለሁ። መኩ ይችን ክራር ጠልታታል አይደል? በጣም ግን ደሞ ሷምን አረገች። አይዞ ትወጣለ። በርታበይ ሁሉም ነገር ይስተካከላል። ዳሪ ለባለፉ ይቅርታሽ እንቢ ለየት የሚያደርገው አንድ ነገር አለ። አዲስ ለጠላ ዜማ አዲስ ለጠላ ዜማ በግቢያችን ባለው ባለተስፋችን ታላቁ ሙዚቀኛ ድምጸ መረዋው ማቲያስ ከምነቴ ተገዳድሮ ስንቴ ሞተብኝ ተሰባብሮ የዋትት እንጂ ግራ ቀኙን ማመን ተስኖት ሳለቀቡን በዘመኔ ውበት ሳለው ፍልቃቂ አገኝ ሆን እሶ ከራሴ አስታራቂ
በፍቅር ተሞልተን ነገን እንድናይ ጀን ያዥኝ እንጂ ነይ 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 ግቢያችን ውስጥ አንዳንደኛ ስታለች አሁን የምዘፍንላችሁ ዘፈን ያቺ አመፀኛ ሴት ሽንት ቤት ውስጥ ነበር ያዘፈነች። ከሚገርማችሁ ነገር ግን እንደዛን ቀን ይህን ዘፈን ወርጃለሁ። ጋር ያለው የለሁም የለሁም የነገረችኝ አንዱን አልሰማሁም እኔ በሽተኛ ወያልሞት አልደን እሷንም ጥሎባት እንደኔው ትሆን ዶሮ ውሃ ጠምቶት ተንጋሎ ይጠጣ ከዋሉ ከዋሉ መረሳት ይመጣ አትትፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትንጪ አትትፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትንጪ ግን እንዴት ሁሉም ነገር ሰምቻለሁ ስላልተረዳሁ ምናምን ደግሞ ይቅርታሽ ግን አመቅርሻለሁ ደዚህ ነገር ነግ ታቃላ ቃለሁ እሺ ደሞ ምን ቀረ? ያው ጻፈውንም ባንተ ተነሳ ዘው ወርቀቱ። አይኔ ረፍት ፈልጊ ፍቃድ እንድትፈልኝ ይመጣ። አረ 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 የማን መስራች ነው? ረፍት ፈልክ አንተ? እኔንም አረፍክ በለኛ። እሺ ለምን ጉዳይ ፈልከው ደሞ ረፍቱ? የውጭ ስኳር ሰለቻ የውስጡ ተነሳብህ? እ?
ስኳር የሚባል ነገር የለም። በቃ እኔ ውሸት ነው። ስኳር ግን በሌለብኝ ያልከው እንዳንተ እስከ ዛሬ ስታታለኝ ስታጥበረብረኝ የነበረው እሱ አይደለም። ይቅርታ ማለት እኔ እንትን ለማለት ፈልጌ አይደለም። ማጭበርበሪያ ነው እንዴ? በጣም ይቅርታ። አየው በጣም ይቅርታ። ና ና ና ና ና ና ና ና ወይ ረ ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ። ባካችሁ አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ። ይሄ ነው የሚገነባሽ? ይሄ ውልቅልቅ ሲያወጣል እንጂ ይገነባሻል። መድኃኔዓለም ስኳር ፋብሪካ ይስራብህ። እንዲ ወይ እኔ አይደለሁም። ይሄ ጆሮ ነው።